ባለን ሰዓት ከሐዋርያት ሥራ ምዕራፍ 17 እንጀምርና ዛሬ ምዕራፍ 1 እስከ 10 ለማጨረስ ነው እንግዲህ ጌታ ቢረዳይ ማስበው እንግዲህ ካልሆነ ደግሞ ቀጥላለን ኤክስ ግን ባለን ደቂቃሱን እናደርጋለን እስቲ ሐዋርያት ሥራን አውጡና ምዕራፍ 17 ባለፈው እንግዲህ ምዕራፍ 16ን ጨርሰናል ምዕራፍ 16 ሐዋርያት ሥራ ምዕራፍ 16 እንግዲህ የመቄዶንያ ጥሪ ከመጣ በኋላ የሆነውን ነገር ነው ያየነው ወደ መቄዶንያ አንድ ሰው ሲጣራ ነው ምን መለከተው እርዱን ይያለ ባክርዳን ይያለ ሲጣራ ነበር ያንን ጥሪ ተቀብሎ ጳውሎስ ወደ የመጀመሪያዋ የአውሮፓ ግዛት ወደ ሆነችው ወደ ግሪክ አገር ወንጌልን ለመስበክ ወጣ ብለናል እና እዛ ከተማ ሲገባ የግሪክ በሁለት ተከፈል ነበር ብለናል አይደል እና መቄዶንያ ሲሆን አንዱ ሌላው ምንድነው ፓርቱ አካያ የሚባል ፓርት ነው እና በመጀመሪያው ከተማ የነበረችው የሮም ከተማ ወይ ደግሞ የሮም ግዛት የነበረችው የግሪክ ከተማ የአውሮፓ ከተማ ፊሊጵስዩስ ነበር የገቡት እና ወደዛሽ ከተማ ገብተው ወንጌልን ለመስበክ ወደ ሞክራብ መጡ ብለናል ወደ ሞክራብ ለመምጣት ነው ያሰቡት ግን በቦታው ሞክራብ ስላልነበረ ወደ ውሃ ዳር ሄዱ ሊዲያን አገኙት እና ከሷ ጋር አብረው የነበሩ ሌሎች ሴቶች መሰከሩ ሊዲያ ቤቷ ጋር በዘቻቸው አብረው ሷ ጋር ያሳለፉ ከተማ ይወጡና ይመሰክሩ ነበር ከከተማ ወጥተው ሲመሰክሩ አንዲት መናፍስት በመንፈስን የተሞላች ከዛ ደግሞ የጥንቆላን መታካሂድ ለጌቶቿ ትርፍ መታስገኝ አንድ ሴት ነበረች እሷን ሰበኩ ለሷ በሰበኩ ለሷ ወንግ ማለት አጋንንትን አወጡ ወጪ ሰበኩ ማለት እንችላለን እዛ ሰዓት ላይ የትርፋቸው እንደቆመ ሴትዮዋ ነጻ መውጣታን ሲያቁ ጌቶቿ አመጽ አስነሱ ጎተቷቸው ደበደቧቸው ወደ ገበያ ወሰዷቸው ከሰሷቸው እና የከሰሱት ሁለቱን ነበር ብለናል እንግዲህ ጳውሎስና ሲላስ አይሁድ ናቸው ስለታቸው አይሁድ ናቸው ማርቆስ እና ጢሞቴዎስም አብረው አሉ ግን ጢሞቴዎስ ሃፍ አይሁድ እና ሃፍ ደግሞ የነሱ አገር ዜጋ ስለነበረ እሱን ተተውታል እንደገና ደግሞ ሉቃስ ፉሊ አዛብ ስለነበረ እሱንም አልፈውታል ምናልባት ካልቸራሊ ነገሩ የሃይማኖት ጉዳይ ብቻ ሳይሆን የዘረም ጉዳይ አርገውታል ብለን ነበር ያየነው ምክንያቱም ከዛ ውጪ ምንም ምክንያት የለም አራቱም አብረው ነበሩ እና ከዛ ተነስተው እንግዲህ ወደ እስር ቤት ገቡ የእስር ቤት ያ በዛ መንፈስ መውጣት ምክንያት ሌላ ኦፖርቹኒቲ በር ተከፈተላቸው ብለናል የዛ ምክንያት በእስር ቤት ውስጥ ሲያመሰግኑ ሳለ ምድሪቱ ተንቀጠቀጠች እስር ቤቱ ተንቀጠቀጠ ከዛ የተነሳ እንግዲህ በእስር ቤት ውስጥ የነበረው ያ መቶ አለቃ ወይ ደግሞ ያ የእስር ቤት ጠባቂ እንበለው እሱ ሰው ምን አለ ማለት ነው ዳነ ብለናል እና ከዛ ቆሰላቸው አጠበላቸው አጽናናቸው መልሶ ከዛ በኋላ ምንድነው ያደረጓቸው ምዕራፍ 16 ቁጥር የመጨረሻው ቁጥር ካያችሁት ቁጥር 40 ላይ ጳውሎስና ሲላስም ከእስር ቤት ከወጡ በኋላ ወደ ሊዲያ ቤት ሄዱ ተመልሰው እዛ ስለሆነ ያረፉት በዚያም ወንድሞችን አግኝተው አበረታቷቸው ከዚያም በኋላ ሄዱ ብሎን አቆመ ምዕራፍ 16 እንግዲህ መጽሐፉ ሲጻፍ ምዕራፍ 17 የሚባል የለውም ያው 17 16 ያለው እኛ ነን ለመከፋፈል እንዲያመች ነው እንጂ መጽሐፍ ቅዱስን ያዋቀሩ ሰዎች እዛ ላይ የለውም ስለዚህ ሄዱ ጳውሎስና ሲላስም ብሎ ነው የቀጠለልን ጻፊው ቀጥታ ሲጽፍ በስክሮል ስለሆነ የሚጽፉት ቀጥታ ነው የጻፈው ስለዚህ ከ17 1 ጀምረን እስቲ እናንብብ እስከ ቁጥር 10 ጳውሎስና ሲላስም በአንፊሊጵያና በአፖሎኒያ አልፈው ወደ ተሰሎንቄ ሄዱ እዚያም አይሁድ ሞክራብ ነበር ጳውሎስም እንደ ልማዱ ወደ ሞክራብ ገባ ሶስት ሰንበትም ከቅዱሳን መጻሕፍት እየጠቀሰ ከነርሱ ጋር ተነጋገረ ክርስቶስ መከራን መቀበል እንዳለበትና ሙታንን መነሳት እንደሚገባው ያስረዳ በማረጋጋት ይእኔም ሰብክላችሁ ኢየሱስ እርሱ ክርስቶስ ነው አላቸው አይሁድም አንዳንዶች የሰሙትን
በመቀበል ከጳውሎስና ከሲላስ ጋር ተባበሩ። ደግሞ ቁጥራቸው ብዙ የሆነ እግዚአብሔርን የሚፈሩ ግሪኮችና አያሌ ዕውቅ ሴቶች የሰሙትን ተቀበለው ከነርሱ ጋር ተባበሩ። ቁጥር 5 አይሁድ ግን ስለቀኑ ወስላቶችን ከገበያ ቦታ አሰባሰቡ። ስራፈቶች ይሏል በሌላ ትርጉም አሰባሰቡ። ህዝቡንም አነሳስተው ከከተማ ውስጥ ሁከት ፈጠሩ። ጳውሎስና ሲላስንም አምጥተው ህዝቡ ፊት ለማቅረብ ወደ ኢያሶን ቤት እየተጣደፉ ሄዱ። ነገር ግን ሊያገኙአቸው አልቻሉም። ስለዚህ ኢያሶንና ሌሎች ወንድሞችን በከተማው ባለስልጣናት ፊት እየጎተቷቸው እንዲህ እያሉ ጮሁ። እነዚህ ሰዎች ዓለሙን ሁሉ ሲያውቁ ቆይተው አሁን ደግሞ ወደዚህ መጥቷል። ኢያሶን በቤቱ ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚባል ሌላ ንጉስ አለ በማለት የቄሳርን ህግ የሚጥሱ ናቸው። ህዝቡና የከተማው ሹማምንት ይህን በሰሙ ጊዜ ተሸበሩ። ከዚያም ኢያሶንና ሌሎቹን በዋስ ለቀቋቸው ይላል። ከዛ ቁጥር 10 ይሁት ወንድሞችም ወዲያው ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው። እነርሱም በዛ በደረሱ ጊዜ ወደ አይሁድ ምኩራብ ገቡ ብሎ ይነግረናል። እንግዲህ ሉቃስ ታሪክ ጻፊ ሉቃስ ዶክተር ሉቃስ ማለት ነው። ምዕራፍ 17 ምንድነው ምናተኩረው ቢለው ላሳያችሁ እናልቀጥል። እንግዲህ እነኚህ ሰዎች በመቀጠል ፊሊጵስዩስ ስቲል ዩሮፕ ውስጥ ነው የአውሮፓ ግዛት ውስጥ ወይ ግሪክ ውስጥ ነው ያሉት ብለናል። በመቄዶንያ ወደ ተባለው ነው የሄዱት። አሁን አንዷ ከተማ ገብቷል ፊሊጵስዩስ። እቺ ደግሞ ሁለተኛዋ ምናልባት ዋናዋ ከተማ ወደ ሆነችው ወዴት ነው የገቡት? አሁን ወደ ተሰሎንቄ ነው ሲገቡ ምንመለከተው እንግዲህ እና እዚህ ምዕራፍ 17 ላይ ሶስት ከተማዎችን ነው አካለን ምንጨርሰው። እነሱም ያካለሉት ሶስት ከተማዎችን ነው። ከዛ በኋላ እነኚህን ምዕራፍ 17 ስንጨርስ 13ቱን ከተማዎች ቀጥሎ ደግሞ ወደ ቆሮንቶስ ወደ ምናቃት አንደኛና ሁለተኛ ቆሮንቶስ ወደ ተጻፈላቸው ብዙ ኬዎስ ብዙ ችግር በኋላ የተፈጠረባት ቸርች ምስረቷ እንዴት እንደነበረ እንመለከታለን ማለት ነው። እንግዲህ ከፊልጵስዩስ መከራ ተቀበሉ እና በኋላ ተሰሎንቄ ምን ሆነ እናያለን ዛሬ። ቀጥሎ ደግሞ ተሰሎንቄ ችግር ገጠማቸው። ቁጥር 10 መጨረሻ ያሳዩዋችሁ ተሰሎንቄም ያው ስደቱ አልቀጠለ፣ ፊልጵስዩስ ነበረ፣ ቀጥሎ ተሰሎንቄ መጣ። ስለዚህ ቀጥሎ ደግሞ ወዴት ሄዱ? ወደ ቤሪያ ወደ ተባለው ሰደዷቸው። which is ከቁጥር 10 ጀምረን እንመለከታለን። ከዛ ቤሪያም እንደገና ደግሞ ተቀበሏቸው፣ ወንጌልን ሰበኩ፣ ሚሰራው ስራ ተሰራ፣ ሚነሳው ተቃውሞ ተነሳ። እንደገና ተነስተው ደግሞ ከቤሪያ ወደ አቴንስ ወይ አቴና ወደ ምንላት ወደዛች የግሪክ የፍልስፍና ከተማ ገብተው ሰብከው ያልቃል ምዕራፍ 17። ስለዚህ ዛሬ አንዷን ከተማ ነው ምናየው ማለት ነው። የመጀመሪያው ነገር ሚለን እንግዲህ መጀመሪያ ሁለተኛ መላቹ እንድትይዙት ነው። መጀመሪያ ሲጀምር ሉቃስ ከሁለት ከተሞች አለፉ ነው ብሎ የሚነገር ሁለት ከተሞችን ይጠቅስልና ሁለት ግዛቶችን ወይ ከተሞችን ከነሱ አልፈው ወደ ተሰሎንቄ መጡ ነው ሚለን። ጉዞ ነው አይደል? ማፕ ነው ምናየው በዚህ ውስጥ ጉዞ ነው እየተጓዙ ነው ያሉት። ነገር ግን ወንጌልን አልሰበኩም። ወደ ለምሳሌ አምፊፖል እና ወደ አፖሎኒያ በመጡ ጊዜ በእነኚህ ሁለት ከተሞች ወንጌል ሲሰብኩ አታዩም። ቀጥታ እነሱን ከተማዎች አቮይድ አድርገው አልፈው ወደ ቀጥታ ተሰሎንቄ ነው የገቡት። ለምን ገቡ የሚለውን አሳያቸዋለሁ። ግን አንፊጶል ፊልጵስዩስ ነበሩ፣ ከዛስ በኋላ ተሰሎንቄ ነው የመጡት። አንፊጶል ከፊልጵስዩስ በአማካኝ ወደ 33 ማይል አካባቢ ነው የምትርቀው። ስለዚህ 33 ማይል ተጉዛችሁ አንፊጶል ትደርሳላችሁ። 100 ማይል ከተጓዛችሁ ተሰሎንቄ ትደርሳላችሁ። ስለዚህ እንግዲህ ይገባቸዋል ማፕ አይደል? እዚህ ማለት 30 ሄዳችሁ የምታገኙት አለ፣ አልፋችሁ ደግሞ የምታገኙት ከተማ አለ። ስለዚህ ወደ 30 ማይል ነው የምትልቀው። አፖሎኒያ የምትባለው ደግሞ እቺ ያው የግሪክ ከተማዎች እንደመሆናቸው መጠን የግሪክ የፀሐይ አምላክ አፖሎ ተብሎ የሚጠራ እስካሁን ድረስ ይሄ ስም በጣም ይታወቃል የሚጠራ የግሪክ የፀሐይ አምላክ ተብሎ የዩኒቨርስ አምላክ ይሉት አንዳንዶች የምትጠራ ከተማ ነች። አልፈዋት የመጧት ከተማ እቺ ደግሞ ከአንፊጶል በአማካኝ ከነበሩበት እንደገና ሌላ 30 ማይል ሄዳችሁ የምታገኟት ከተማ ነች ማለት ነው። እና እነኚህ ከተማዎች ጋር ግን እንግዲህ አንዳንድ አይታችሁ ከሆነ ሐዋርያት ሥራ እስካሁን ስናጠና ያየ ነው አንዳንድ ከተማዎች መንፈስ ቅዱስ አልፈቀደላቸውም፣ የእግዚአብሔር መንፈስ አልከለከላቸው ምናምን የሚሉ ቃሎች አሉ። እዚህ ጋር ከለከላቸው የሚል ነገር አላየውም። ግን ምንረዳው አልፈው ሄዱ ይላል። ምናልባት ምክንያቶች ይኖሩታል። ግን ዋና ለምን
ወደዛ አልመራቸውም ሊሉ ብለን مناسبውን ማለት እንደ መጽሐፍ ቅዱስ አስተማሪዎች ሚገመተውን ሶስት ግምቶች ግን ልንገራችሁ ወይ ሁለት ግምቶች የመጀመሪያው በስፍራው ሞክራብ ስላልነበረ ይሆናል ይላሉ አንዳንድ ሰዎች ስላልነበረ ይሆናል ይላሉ ግን ሌሎች ደግሞ ሞክራብ ያልነበረባቸው ሌሎች ከተማ መሄድ ይለው ወይ ስለዚህ የሞክራብ አለመኖር አይደለም ይላሉ የመጀመሪያውና ግን ዋናው ምክንያት ተብሎ የሚጠቀሰው ነኝ ከተማዎች አልፎ ወደ ተሰሎንቄ የገባበት ምክንያት ምንድነው እንግዲህ ተሰሎንቄ በኋላ ስትራቴጂክ የሆነች ከተማ እንደሆነች ነው ምንመለከተው ምሳሌ ካየን አንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 ላይ ካያችሁት የተሰሎንቄ ሰዎች ሲነግራቸው የተሰሎንቄ ሰዎች ወንጌል ከሰበኩላቸው በኋላ የሆኑትን ነገር ይነግራቸዋል አንደኛ ተሰሎንቄ ምዕራፍ 1 2 ብታነቡት በጣም ነው ተገረሙት ምንድነው እነኚህ ሰዎች ወንጌል ከተሰበከላቸው በኋላ ፍሬ ታይቶባቸዋል ከታየባቸው ፍሬ አንዱ ምንድነው ወንጌል ከናንተ ወጥቶ አይደል በመቄዶንያ በአካያ ወዳሉት ሁሉ እምነታቸው ተሰምቷል ሁሉ ነው ይላቸዋል ተሰምቷል ሲላቸዋል ስለዚህ ወንጌል ስትራቴጂክ የሆነች ከተማ ነች ሁለተኛ ደግሞ ፍሬያማ የሚሆንበት ቦታ እንደሆነ መንፈስ ቅዱስ ያቃውቀር መንፈስ ቅዱስ የሚያቃ መልአክ ነው የሚመራቸው እሱ ነው ስለዚህ ተሰሎንቄ ከሰበኩ በኋላ ላይ አንፊጶል አፖሎኒያ ምናምን ራሳቸው ወንጌል አድርሰዋል ሄደው 30 ማይል 60 ማይል ተጉዘው እነሱ ሄደዋል ችግር አይኖርም ግን ከተማዎች ላይ መንፈስ ቅዱስ ያተኮረበት ምክንያት አለ ባይዘው እንደ ጳውሎስም ሲሄዱ ከገጠር ይልቅ ከተማዎች ላይ ይሄዱ ነው ያተኮሩት ምክንያቱም እግዚአብሔር ዞሮ ዞሮ ምንድነው እየፈለገ ያለው ወንጌል ለማን ነው የሚሰበከው ለሰው ለአራዊት አይደለም ወንጌል ስለዚህ ሰው ያለበት ቦታ ነው አሳጥማጅ አደርጋለሁ ያለው አሳጥማጁን ሰው አጥማጅ አደርጋለሁ ነው ያለው ጳውሎስ ጴጥሮስን እንኳን ሲጠራው ስለዚህ ሰው ፍለጋ ስለሆነ ትልልቅ ከተማዎች ሰው አለ ስለዚህ የእግዚአብሔር አትኩሮት ትልልቅ ከተማ ውስጥ ነው ማለት ነው ባጭሩ የእግዚአብሔር ትኩረት አለ ህዝብ ባለበት ግርግር ባለበት ብዛት ባለበት ቦታ የእግዚአብሔር አይን አለ ብለን ማሰብ አለብን ምክንያቱም እዛ ነው አትኩሮቱ ያለው ሰው ስለአለ መሬቱ አይደለም እግዚአብሔር አበባው አይደለም ኬር የሚሰጠው እግዚአብሔር ያማረ እንትን እንሰሳት አይደሉም ለእግዚአብሔር ኬር የሚሰጠው ለእግዚአብሔር ሰው ስለሆነ ተልቆ የእግዚአብሔር ተልቆ ሰው ያለበት አካባቢ ሚሽን ያለበትን ብዙ አሳ ያለበት አካባቢ ባሪያዎቹን ይልካልና ምናልባት እሱ ዋናው ምክንያት ሳይሆን አይቀርም ብለን መረዳት እንችላለን በተረፈ ግን ደግሞ ተሰሎንቄ ስትራቴጂክ ከተማ ነች ከሷ ተነስተው በኋላ ወንጌል እንደሚሄድ ያውቃል እግዚአብሔር ስለዚህ እነሱ ላይ ስራ እንዲሰራ አደረገ ማለት ነው ማንስ ታዲያ ተሰሎንቄ ታሳያችሁ ማንስ ተሰሎንቄ እንግዲህ ወደ ፊልጵስዩስን ከተማ የግሪክ ከተማ ስም የተሰጣት ስም የአሌክዛንደር ዘግሬት ወይ ደግሞ ታላቁ አሌክዛንደር ታላቁ መሰለኝ እንግዲህ እንግሊዘኛው ላይ ማተኮረው የምንለው ሰው የሱ የታላቁ አሌክዛንደር ወይ አሌክዛንደር ዘግሬት የሚባለው አባት ወይ ደግሞ ፊልጶስ የሚባል አባት አለው በሱ ስም ስያሜን የተሰየመችው ብለናል ምክንያቱም የግሪክ ከተሞች ናቸው ከክርስቶስ ልደት በፊት 300 ዓመት ወደ ኋላ ስትሄዱ ግሪኮች ወር ፓወርፉል ነበሩ በኋላ ኢየሱስ ክርስቶስ ከመምጣቱ ኦልሞስት 300 ዓመት ወደ ኋላ ስትሄዱ ሮማውያኖች ኦልሞስት ተቆጣጥረዋል ዓለምን ስለዚህ በኢየሱስ ዘመን ዓለም በሮማውያን ቁጥጥር ስር ሆና ነው የምንሄደው ወደ ኋላ ግን 300 ዓመት ግን ከኢየሱስ መምጣት በፊት ስትሄዱ ግን ወደ ኋላ የነ አሌክዛንደር ዘግሬትን ነው ታሪክ መታገኙት which is ግሪኮች ዓለምን ተቆጣጥረዋታል አገሩን ተቆጣጥረውታል ስለዚህ በገዙበት ከተማ በኃይለ ነበር ይገዙ የነበሩት በገዙባቸው ከተማ ከተማዎችን ይቆጣጣራሉ ለከተማዎችን ይመሰርታሉ ምን ይላሉ ስም ይሰጧታል ሲሰጧት ነገስታት ስለነበሩ ሃያላን ስለነበሩ የሃያላንን ስማቸውን የሚስቶቻቸውን ያባቶቻቸውን የነሱን ሂሮ የሆኑ ሰዎች ስም ነበር ለከተማዎች ይሰጡ የነበሩ ስለዚህ ፊልጵስዩስ እንደዚህ አይነት ስም ነው የነበራት ብለን ታስተውሳላችሁ ተናጋግረናል እቺ ደግሞ ያሁኗ ደግሞ እቺም ተሰሎንቄም ይሄው ሰው ከመሰረታቸው ከተማዎች አንዷ የሆነች ከተማ ስትሆን ስያሜዋን ያገኘችው ግን በጊዜው የመቄዶንያ ንጉስ የሆነ ክሳንደር የሚባል የመቄዶንያን ይገዛ የነበረ እንግዲህ ትልቁን ግዛት ይገዛ የነበረ ክሳንደር የሚባል ንጉስ ነበር የሱ ሚስት ደግሞ የአሌክዛንደር ዘግሬት እንጀራ እህት ነበረች እንጀራ እህት ማለት ምንድነው አይደል ስቴፕ ሲስተሩ ነው ማለት ነው አይደል ነበረች ስለዚህ በሷ ስም ነበር የተሰየመው ይሄ ማለት ነው ስለዚህ የአሌክዛንደር ዘግሬት ሃፍ ሲስተር የሱ ሃፍ ሲስተር ያገባችው ክሳንደር የሚባል ንጉስ ነበር በዛ ከተማ ላይ ስለዚህ በሷ ስም ከተማዋ ስትሰየምና ያለ ስለዚህ ተሰሎንቄ የሚለው ከተማ ሰኬት መጣ ካላችሁኝ ሰሎናይካ ተብላ ምንትንበር የምትጠራው ያቺ ሴት ስሟ የእህቱ ማለት ነው ስለዚህ የእሷን ስም ሰሎናይካ የሚለውን ወሰዱና በኋላ ማን ተባለች ተሰሎንቄ ተብላ ስም ሲሰጣት እንመለከታለን ማለት ነው በኋላ ግን ሮማውያን እንግዲህ በ168 አካባቢ ከክርስቶስ ልደት በፊት 168 ዓመት ስትሄዱ ዓለምን ሲቆጣጠሯት የመቄዶንያ ዋና ከተማ አድርገው አስቀመጧት ማለት ነው ከተማዋን አለሟት ያቺ ከተማ
نبأولوس بونجيل بس أبكو بجزي يمك إدونيا وانا كتما تدرج عن بر يمت تحسبوا معلتنا. إنغري تصلون كي ببأولوس زمن غريك دم بياجوالو إخيارات كروت سوونو بياجوالو تاستوسون دهونه نال بات تصلون كي من ديرو يادر رجبت مكني أتمن دينو سوف اللقى إخيار سويف اللقال ميدن سويف اللقال إخيار قدر لو كسوقا سلزي إيش كتما رمو بجزيو وده خلات ما تو شيز وأكابا بين دبينو ربع تاريخي نجار. الله لا دلهم ولا ما توشى سلاشون وين يعني نزيق راسهم سنت ميلين سوين ولا لين دلهم تيجي بعزيز وبنبرو يزب بزاقوتر عند بوت عليه ولا ما توشى صوت سبسو مغنيت مال تلك مكارنو تلك مكارنو سلذي من هالبات نزيع ولو سو ينور باتي نبرش تلك تمانج مالت ولا ما توشى الله لا بعزيز وبنبرو سووش مالتنا إن ببوتوا بزاتهم كتما يا بزور رومايان بنياتهم برومايان جزات سرسلا نبرش بزور رومايان غريكوتش تولج غريكوتش ينبروك أدم غريكوتش هذا ورد شدغمو أيهودوتش عبروا ينوربات ينبر كتمام كنياتهم أيهودوتشم ثابت عثنو بيبو تاولاي بزاقزي ينوربات ينوربرتش عند ما تو مايل كفيلبسيوس مكراك تقبلو بتسربيت كقطراشو عند ما تو مايل نمتلكو إن ما تو مايل جنب من لاند كروزر يتجوزوا مثلا شو قال لهم بقرن ويتجوز من الوقت بنسس على الجوازو يشلعلو بيبزا بأهيا من الوقت بفرس جن نبأولوس عند ما تومايل بأجرن ده تجوازه نو ميتعمنه. فلذي بفيلبسيوس يتك أما سوتن مكران على سوتنا يعني مجوتات يعني دولا يعني غرفيا يعني مكرا يعني متاسر على سوتنا كذا تنستاچون دجانا عند ما تومايل دجانا بجر تجوزاچو وده تسلون كيف تاچون غير لمسبك دجانا إنذا عينت راسو different courage إنذا عينت passion كيتلي ما تعيش لالو جنوتشوي. نيسا وجهي نبراچو نغرني تمرتن ديوناچو فالغالو ايه ليكتشر ادلم ليكتشر ادلم ايه تمرت بيت ادلم مالت زمبلو انتن ادلم مناطانو تاريخ ادلم مناطانو يا اباطوچاچن تاريخ نو بمصحف قدس ينورو سوج تاريخ نو مناطانو سلازي لغيتا متكفلوتن واغا اند تاسبو فالغالو زيغا ايا انداند غزي منالبات انداندوچاچو 20 مايل نرتاچو 30 مايل نرتاچو نو منالبات كونفرتاچن تتن نو زاري اهو من مسغاغنو بمزناب سلامطاچو غيتا يباركاچو بسنو سلامطاچو يتبابال نمسغنال سو تدبدبو لموت تكيت يقرر سو قشاشاون اراكفو دمون طرارغو اندغنا 100 مايل بغرو تاغوزو لوانجيل يميدبت اندزي عين الزمن كن نبره فلذي ينسون واغا سنناسب نو ميقلبن لوانجيل نوركو اندانل ميادرغن كونفرت ادل اندي اون اني نوركوي اونت منغراچو يونتين نو اون اني ياغلغلكو لالو انداندي هين ساطانا انيا اون باونت ياغلغلن نو وي يالن نو ترا برغط بكر مكرا كالمطا بيالل يمطا مكرا بيال طرام كن بأونات جن من كفلون واقع واقعنا ووي عندنا اللي ميارجن يكفلوا تن واقع ستهو بتأم لما يجر ماشوا باتو تشاتش سلا وانجيل بلو سلا ميسيون سلا ميشن بلو يكفلوا تن واقع يلقسوا تن دم ست ملكاتو جن بأونات بتأم لما يدان كي انقري يسعفيو متو ودميل ما برا رأسي قبته على شو ولا تانية كل فك عليه ونشين اجر من ملكاتو ምንድነው ወደዛ መጡ ሚል ቃል ይነግረናል ሉቃስ 17:1 ላይ አንዳንድ ትርጉሞች ላይ ሄዱ ይላል ግን ኦሪጅናል ትርጉም መጡ ሚል ቃል ነው የሚወስደው ምን ሊዩነት አለው ልትሉ እንችላላችሁ ግን ምናልባት ሉቃስ እዚህ ጋር የለም የሚል ነው ምክንያቱም እንግዲህ ነበርን ሄድን እኛ ብላችሁ ጽፋችሁ እነሱ ካላችሁ ያው አልነበርኩም አይነት ነው ትርጉሙ ስለዚህ ምናልባት እዚህ ጋር ሉቃስ ዶክተር ሉቃስ እዚህ ጋር አልነበር ይሆናል ተብሎ which is የለም የሚል መውሰድ እንችላለን እንግዲህ በፊልጵስዩስ መከራ ከተቀበሉ በኋላ በተሰሎንቄ ሲመጡ የመጡት ሁለቱ ናቸው ጳውሎስና ማናቸው ሲላስ ምክንያቱም 16 ላይ አይታችሁ ከሆነ መከራ ከተቀበሉ በኋላ እነሱ ሲሸኙ ነው የምትመለከቱ እና ሁለቱ ሲቀሩ ነው የምትመለከቱት አይዘው ለምን እነሱ ላይ አልነበረ መከራውም የመጣው እነሱ ላይ አይደለም እነኛን ያጎሳቆሏቸው ስለዚህ ለወንጌል እነሱ እንዲቀሩ በፊልጵስዩስ አድርገው እነሱ መጥተዋል ስለዚህ 17ቱ መጡ ትክክል ነው ማለት ነው እነት ነው እነሱ አልመጡም እነኚህ ሁለቱ ጳውሎስና ሲላስን ግን እንደ ላኳቸው መረዳት እንችላለን ሁለቱ በፊልጵስዩስ ቀሩ እነኛ መከራ በተቀበሉበት ቦታ ላይ እናንተ ጌታን ያገኙትን ሰዎች አጽኗቸው እኛን ግን ጠምደውናል ሰው ተነስተውብናል ስለዚህ ኑጣ ብለው ወጡ ማለት ነው ስለዚህ አንዳንድ ጊዜ አንዳንድ ከተማ ላይ እንደ ሚሲን ሄደን የሚደርስብን መከራ ሲደርስ መውጣት ኖርማል ነው ኃጢያት የለውም ግን እንደ ስትራቴጂ ደግሞ መከራ ላይ ያልደረሰባቸውን ሰዎች ይቀመጡ ይስሩ እነሱ ካልተነሱባቸው ይስሩ እኛ ደግሞ ቦታ ኢየሱስ እንኳን ይሄን ይጠቀም ነበር አንዳንድ በጣም አይሁዶች ሊገሉ ሲነሱ ቦታ ይቀይር ነበር ዞር አለ አጠገባቸው ይላል ምክንያቱም ወንጌል ነገር ማለት ወንጌል
كتما يماوك سراد اللي ما علامه at the end of the day كتما يمربش عالم كتما يتاوك عالم بونجيل من المادل تاوك عالم زي ميجانا يسي تاوك تايلا شو قل علامة عشان فرفزة عشان وانجيل كتما ما بتبت عدل بوليتيكا ما بتبت عدل وي حيمانوت بتبت عدل بايزو وانجيل علامة وما لتينو وانجيل علامة وسووش جورو good news اندي قبانو من ما حيمانوت استيون سو إنيا علامة عشان هيدن وانجيل سووش جورو اندي قبان نارقال جن الزاسة عطلاي وانجيل يا من نقراتش وانجيل جن مالت power انتون سياتا مالت كوانجيل النت وده تابنت وده كتما ما وكنت سيمتا سووش إنيان كمسمات وطو تقلات ما درك سيجمرو يدم كتما مون سيجمر جن زور مالت ترونو لقزيو يا تبعات استراتيجيك أجرال المتا انشلال جن فيلبسيوس بوهالا وانجيل يتسعف اللات كتما نيش النسو زور سلالو منفس كرو سلال تو يبتوى چوال عندان نقزي احنا عندان دي ياللن احنا يميسيون استساسب كاياتشوت بتوت عينتنا غير ميمسل ميشن يتلكو انتنو چالو ناون من استراتيجيو چاچن عندان دي مبتوت ميمسلو راسو اني عند نقزي استو سالو كان دتغا ايتوبيا يالوهي انتن قبال باسوست قبال المسك نا اني زي باسوست ما مسكر عالو عالجي درونو قويتو تاراقاقي ما تنش انش درقاقا اشي كمسكر شم دي مستيقاس بلاش اندين دي عينتنا غير بلاش جمري مالت عندان دي يتبساتش انبت زبلاي من سوكرم يسلاتشو عندان دي ستريت ايفانجاليزم من هنام كاياتشو عندان دي يابدنمي مسلا اللي عندان دي يعني هين بدفرت من ناقربت مكريات سلا اللي بل عند ابد سويه نو يمسلاتشو إن عم يالو نسويه مياو راولو نو يمسلاتشو يبتواتشو عال مالت يسبك عند بباشن ميسابك سو بچاسي عم يتاياتشو يلقاك سويه بكا عند سوت إنن يالو نا عمرو اللو عرقو نو سوش مياسبون يالن جن عندان دي دفرت ميمسل كنت سويتشن إن ده يسمونه قوان مالت إياك إن قامتون ده يكون من سامم مالت لنا إن ده زي عينة استراتيجية تشاتشن تنش من علبات مك أي سوت أروس عونا كرمية ولين يوم يتكمل على البميل جن من ده نادر رجعت شوية لك جمرش مالتهم لك بلاش الجمر ما رأيهم تعمل ده ليش بلاش متعصبي ياندانش بلاش جمر شال لك أبوك أك أما ساعات ما ترى تجويل أو ترى جيتا إنه هن تفاتينه سلوانجيل ما كرات كبر كبار الزيجا سلات أبا ما تأثنو ما كرات كبر عندنا دي وانجيل يسوع كريستوس متول سلنيا متول جو مكران مقبلون كمان نساتون مارجون ممتعتون سون مقبل لاينونجي مريم ما ملدان على ما ملدوان تمامنا سن اللي هاي وانجيل يتسبك كمثلا تساستنا ملاكت يا ملدان لا يا ملدوم تمامنا سن تكزي اني عصامنيا شو اقال قدنيوشي ملاكت يا ملدوم ايش يا ملدوم بك مريم من يمتع وانجيل ملاكت ما ملدنا على ما ملدان شو عدلن بايزوي مريم تمالدال شاتا ملدوم وانجيل عدلن وانجيل is all about Jesus. لازينو باولوس رومي مراف عندنا سينا قلنا وانجيلم كداويت زر سلطة ولده وانده كدسنا مفسقل كاسام عملاكونو سلامة تفسل لجونو بكا. وانجيل السو واندنو واند ما جمرا ييسوسن واند سلاحو سوطان لما عرف اللي قادنو السوا النسو منامن عدل لما لطول كان السونو عن تتبلو كاد انجيل ماريام يتولده يا سونو يا عملاكي ونا قندمو سو يهونا مالتن لازي استراتيجي عشو اقر ماتشو زور بك نان تقويو يبال على ماتو نيني على التأمر واتشوم سلذي سرعة لون نيني زهرة لون دمو متوزي كتما دمو هون زي ما كراسي درس باتشو يا درا قطن دمو كتلو أسايا تشو على سلذي باول انجليه لوكاس عبروا النبرم بوها لعن نيجر ماتشو نجر وده بيريا سيدرسو نجنا عبروا تشو جوين سيارك تايل لاتشو بوها لا نملك كتوالن انجليه كتلو من نايو نجر Paulus, Thessalonike siga bayit ida. Katama siga ba buzguzi yethno migabut. Mokrab, adam migabut. Mokrab kala ila wenza dar ida. Wenza dar ayhud sallam migganyu batalamdu. Bilana, azi bo taqan mina allu malatno. Mokrab allu bilan khalan mina allu malatno idi. Ayhud allu malatno. Mina ayhud och. Wenda ayhud och. At least asraolat wenda ayhud och. Katama os malatno. Mina and mokrab asraolat wenda ayhud och sinoru no mitko akwam. Lak, mekaniyatu anak. Yara sa chonus. Nasingaru. Gen nasum ya akwam mutin deza. ني غري بكيت كزي في لبنان يجي نبر لا اغلغلوتنا 600 700 ميونو اهتوچ ناتشو بمولو انغدي بقى بمولو بقى انت راغالاش تغلغلال بقى يسوتا غديا سلاالو ني بس بو بوتاو معناته لذلك بقى يالو تهتوچ ناتشو لذلك وندموش كاليلو تشرچ هيكفط مانل معناته አለል በዚህ በክርስቲናው እንደዛ አይነት አንተን የለንም አቋም የለን ወንጌልን በገቡበት ቦታ ቅዱሳን እንዲያሰፉ ስለተነገረን ማለት ነው እንግዲህ እንደለማዱ ይለናል አያችሁ ለዚህ ነው እንደለማዱ ያለው ሉቃስ ለማዱ ነው የትም ከተማ ይገባ ሚገባው መኩራብ ነው ለምን እንደነ ይሄን ብለናል አስቀድሞ ለአይሁድ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው
ونجيلن باولوس يب باولوس فلسفنا اسك ادمو لما لايهود يسوس كريستوسم استمرو اندزيني علو ونكمن جمرو على كزي كيروساليم كيودا سماريا اسكم دردار تشاسل هنا كنسون دي جمر فلقوال مكنياتي نوروال من الوات ناني سوش ريجيكت يارغونا اتشو ونجيلن يسوس كريستوسم التقبلو تم سيمتا اندى املاك لمن التقبلو تم ولو عسايا تشوال تنشكو ايشي بالك ساعت كالن በተረፈግ ምክንያት አለው ምክንያቱም ወንጌል ነሱ ጋር ጀምሮ እንዲነገር ያደረገበት እግዚአብሔር የራሱ ምክንያት ይኖርዋል እንደልማዱ ገባ እዛ በገባ በከተማ መክራብ ገብቶ አስተማረ ማለት ነው ጳውሎስ መክራብ ገባ አስተማረ እንግዲህ መክራብ ከገባ ሊያስተምር የሚችለው ብሉይ ኪዳን ነው ሊጠቅስም ይችላል በርግጥ ወደ በኋላ ሁለተኛው ከተማ ሶስተኛው ከተማ ሲመጣ በተለይ ወደ አቴንስ ሲመጣ አቴንስ አውስት ወይ አቴንስ ውስጥ ባይብል አልጠቀሰም አጠቃላይ የጠቀሰው የፍልስፍና መጽሐፍ ነው የጠቀሰው በርግጥ አላማው ፍልስፍና መጽሐፍ የተቀሰበት አላማ ግን ባይብልን ለመጥቀስ ፈልጎ ነው አስታኮ ነው ማለት ነው የተቀሰው ባይብልን አልተቀሰ ማለት አስታኮ በፍልስፍና መጽሐፍ ተናገረና እንዴ ሲሉ መጽሐፍ ቅዱስን በጎን በተዘዋዋሪ ሲነግራቸው እና ያለ ግን እዚህ መጽሐፍ ቅዱስን ሚያቆናቸው አይሁድ ሞክራ መጽሐፍ ቅዱስ ይታወቃል ብሉይ ኪዳን አለ ባይዘው ከማቴዎስ በኋላ ያለው ነው እንጂ ሌለው በሙሉ አለ አይሁዶች 3 የመጽሐፍ ክፍል አላቸው የመጀመሪያው እነኚህ የመጀመሪያዎቹ አምስቱን የሙሴ መጻሕፍትን ቀጥሎ ደግሞ የትንቢትን መጻሕፍት የነቢያትን መጻሕፍት ሶስተኛ ደግሞ እነኚህ የምንድነው ምንላቸው የዳዊትን መጻሕፍ ራይቲንግስ የሚሏቸው እነኚህ አላቸው ስለዚህ ሶስቱም ይጣቀሙታል አለ ከአዲስ ኪዳን ውጪ ስለዚህ ሲሄን መጻሕፍ እየተቀሰ ግን ምን ይነግራቸው ነበር ገና ያልተጻፈውን አዲስ ኪዳንን ያስረዳቸዋል አዲስ ኪዳን አልተጻፈም እየተጻፈ ነው ያለው ጳውሎስ እየሰበከ ምን እየተጻፈ ነው ያኔ አዲስ ኪዳን ገና እየተጻፈ ነው ማለት ነው አያችሁ አቴና ተሰበከ ሚለው እንደሚጻፍ ላይ አቅጭላ ጳውሎስ ማለት ሲጽፈውም እኮ ይሄ ባይብል ይሆናል ብሎ እንደጻፈውም እኮ አናቀም እኮ መንፈስ ቅዱስ ነው እንጂ የሚያቀው እኮ አንድ ቀን ይሄ ባይብል ሆኖ ዓለም ባይብል አርጎ ያነባል ይያሉ አይደለም ግን ሳያቆት ግን በነሱ አስተምሮ ውስጥ በነሱ ደብዳቤ ውስጥ እግዚአብሔር ምን እየጻፈ ነው የራሱን ጽሑፍ የራሱን መጽሐፍ እየጻፈ ነው ያለው ለካ እግዚአብሔር ብሉይ ኪዳንን እየተረጎመ ነው ለካ በነሱ አስተምሮ ውስጥ ያለው ስለዚህ ብሉይ ኪዳን አዲስ ኪዳን ማለት ነውና ብሉይ ኪዳን ላይ ቆቦስ ያስተምራቸው እንመለከታለን ማለት ነው ሌላ በዚያም ይለናል በዚያም ሄዶ መክራብ 3 ሳምንት ወይ ደግሞ 3 ሳምንታት ያህል ሰንበት ከቅዱሳ መጻሕፍት እየተቀሰ ይለናል ስንት ጊዜ ተቀመጠ እዚች ከተማ ውስጥ 3 ሳምንት ነው ማለት በዚህ ላይ ትንሽ እንትኖችን ላሳያችሁ ትንሽ አርጊመንቶች አሉ እዚህ ላይ 3 ሳምንት ነው የተቀመጠው 3 ሰንበት 3 ሳምንት ስለሆነ ነው አይደለም የሚሉትን ማስረጃዎችን ልስጣችሁ አይደለም ነው እናንተ መውሰድ ትችላላችሁ ይሄ መዳን ጉዳይ አይደለም 10 ሳምንት የሚቀመጥ ግን መጽሐፍ ቅዱስ ላይ ቆማችሁ ስታነቡ ግን በዚህ ሌቭል ግን መጽሐፍ ቅዱስ ኤክስፓውንድ ስናረግ ግን ሊገባን ይገባል አትሊስት ዝም ብለህ መዝለል የለብንም እንግዲህ በዚህ ቦታ ላይ ጳውሎስ በዚህ ቦታ ላይ ስንት ጊዜ ቆየ አንደኛ ማስረጃ ሊሆን የሚችለው 3 ሳምንት በላይ ቆይቷል የሚሉ ሰዎች የሚያስረዱበትን ልስጣችሁ መጀመሪያ ከዚያ በላይ ባይቆይ ኖሮ ራሱን ለመደገፍ ስራ አይሰራም ነበር ይላሉ አንደኛ ተሰሎንቄ 2:9 ላይ ስትመለከቱ ከናንተ ምንም አልፈለግንም ነገር ግን በራሳችን እጅ እየሰራን ተግተን ሰርተን ነበር ራሳችን የቻልነው ብሎ ተናግሯል ስለዚህ ስራ ሰርቷል ተሰሎንቄ ውስጥ ሆኖ ስለዚህ ምን ብለው ነው የሚሉት ምናልባት ተሰሎንቄ ውስጥ ሆኖ ስራ ከሰራ ለ3 ሳምንት የሚያኖር አይጠፋም የፈለገ ቢሆን 3 ሳምንት ሰርቫይቭ የሚያደርግ አይጠፋም 3 ሳምንት እኮ ትንሽ ነች ምን ቦታ ሄዳችሁ ባሰሩም ገና ስራ ሄዳችሁ ገብታችሁ ምናምን ነገር ወይ ደግሞ ያው አንስቶ እንግዲህ ተሸክሞ ከሆነም ይዞር የድንኳን ቃውን አውጥቶ ሰርቶት እንደሆነ አናቅም ወይ ደግሞ ንግድ ሄዶ በ3 ሳምንት ውስጥ ሸጣው ወይ ከዛ አትርፎ ነው ወይ ሞር ወንጌል ላይ ነው ያተኮረው ስለዚህ እዚህ ከተማ ውስጥ 3 ሳምንት ብቻ ቢሆን ኖሮ ራሱን ለመደገፍ እዛ ውስጥ አይገባም ነበር ስለዚህ 3 ሳምንት ቆየም ይለን በመክራቦች ያስተማርበትን ጊዜ እንጂ ከተማ ውስጥ ቆየበትን ጊዜ አይደለም ተሰሎንቄ መክራብ አይደለም መክራብ አንድ ቦታ ነው ከተማው ግን ብዙ ነው ስለዚህ መክራብ አካባቢ ላይ ቆየበትን ያስተማርበትን ጊዜ እንጂ አጠቃላይ ተሰሎንቄ ቆየበት ጊዜ አይደለም ቢል አመለካከት አለ ሌላ ፊልጵስዩስ ምዕራፍ 4 ቁጥር 16 ላይ እሱ በተሰሎንቄ ሳለ ከፊልጵስዩስ እርዳታ ተልኮለት ነበር ይሄንን ፊልጵስዩሶችን ሲያመሰግናቸው ያለ ፊልጵስዩስ መከራ ተቀብሮ ተሰሎንቄ መጣ ከፊልጵስዩስ ምናልባት በነ ጢሞቴዎስ ይሆን በነ ሉቃስ አማካይነት ይሆናል እርዳታ መጥቶለታል እዚህ ስለዚህ ለ3 ሳምንት የተቀመጠ ሰው እርዳታ ላይላክለት ይችላል 3 ሳምንት ብትሆን በትኛው ሙዬ ሰርቫይቭ ሊያርግ ይችላል ስለዚህ ምናልባት ከዛ በላይ ተቀምጦ ነው ሳቦታ ላይ የሚሆነው የሚባል ሁለተኛ መደምደሚያ ላይ እንደርሳለን ማለት ነው እንግዲህ በጊዜው ያመኑት በዛ ቦታ ላይ አብዛኞቹ ከጣዖት የተመለሱ በዚህ በተለይ በተሰሎንቄ ላይ ማለት ነው ሰዎች ነበሩ አንደኛ ተሰሎንቄ 1:9 ይሄን ይነግራል ተሰሎንቄ ከጣዖት እንዴት ዞር እንዳላችሁ
ብሎ ሲነግታላችሁ ምራፍ 1 ቁጥር 9 አንደኛ ተሰሎንቄ ማለት ነው። ለምን ነው አንደኛ ተሰሎንቄ እየተከስኩ ያለሁት? እቺ ከተማ ስለ ተሰሎንቄ ስለምታወራ ማለት ነው። ግልጽ ነው አይደል? ተሰሎንቄ አንደኛ ተሰሎንቄ ሁለተኛ ተሰሎንቄ የሚለው ስለዚህ ከተማ ነው የሚናገረው ማለት ነው። የሆነ እንዳይምታታባችሁ እየተማርን ያለው ነው ያን። ግን የሚያሳየው ጳውሎስ ያገልግሎቱ አቅጣጫ ከመክራብ አልፎ ወደ ከተማ እንደሄደም እንረዳለን ማለት ነው። ገብቷችኋል አይደል? ማለት ከጣዖታት እንደ ዞር እንዳላችሁ እያለ ከሆነ መክራብ ውስጥ ጣዖት አምላክ የለም። እርግጠኛ ምን ነው መክራብ ምንድን ነው ያለው? አይሁዶች ናቸው ያሉት ጣዖት አይደለም የሚያመልኩት። ስለዚህ ስለ ከጣዖት ዞር ማለትን እያወራ ከሆነ የሰበከላቸው ሰዎች ከአይሁድ ያለፉ ናቸው ማለት ነው። which is ምን ሊሆን ይችላል ማለት አህዛቦች ናቸው። አህዛብ ከሆኑ ደግሞ ውጪ ሰብኳል ማለት ነው። ስለዚህ ቆይ እዛ ስንል ውጪም ውስጥም ከተማ ውስጥም እየሰበከ ስለቆየ ይሄንንም ኮንሲደር ማድረግ አለብን። ምን ታምናለህ አንተ? ይሄን ነው የማምነው። ጳውሎስ በተሰሎንቄ ቤተክርስቲያን ውስጥ በተሰሎንቄ ቅርታ ከተማ ከሶስት ሳምንት በላይ ተቀምጧል። አናቀ ምን ያህል ጊዜ እንደቆየ በኋላ እንደውም ታቃላችሁ። እግዚአብሔርን መፍራትን ከኛ ተምራቸዋል ሁሉ ሲላችሁ ታቃላችሁ። እግዚአብሔርን እንዴት መኖር እንደሚገባችሁ ከኛ ተምራቸዋል። የህይወት ምሳሌነቱን ሁሉ አንደኛ ተሰሎንቄ ላይ ሲጠቅስ ታያላችሁ። በመካከላችሁ ሳለን እንዴት እንደኖርን እንዳገለገልን ሁሉ ሲላችሁ ታቃላችሁ። አንደኛ ተሰሎንቄ ምዕራፍ 2 ይህን ሁሉ ያለበት ምክንያት ምሳሌ ሆኖ ኖራል። ሰው በሶስት ሳምንት ምሳሌ ሊሆን አይችልም። ሶስት ሳምንት ኖሬ በመካከላችሁ ስኖር አይባልም መቼስ። ሶስት ሳምንት ለምንም ጨዋ መሆን ስለሚቻል ረዘም ያለ ጊዜ ነው። ቴስት ማለት በደንብ ታይቶ ተመርምሮ የኖረን ሰው ነው መቼስ ምሳሌ ይሆኛለሁ በመካከላችሁ ማለት የምንችለው። ስለዚህ መቆየቱን እንረዳለን ማለት ነው። እንግዲህ ሐዋርያ ጳውሎስ ወንጌልን ለመስበክ ለምንድነው ወደ ምኩራብ የሚሄደው? እንግዲህ ቅድም ስላችሁ እንግዲህ አይሁዶች ኢየሱስን ሪጀክት አድርገውታል። ግን ለምንድነው የሚሄደው ብለን ስናስብ ሶስት ሐሳብ ልስጣችሁ። ያው ጥናት ስለሆነ ምኩራብ በጣም ፐርፐዙ አይሁዶችን እግዚአብሔር ለአይሁድ የተለየ ፍቅር እግዚአብሔር ስላለው አይደለም። ባይዘወይ እግዚአብሔር አይሁድንም ሲጠራ ዓለምን የማዳን ፕላን ስላለው እንጂ ፌቨሬት ሀገር የለውም እግዚአብሔር፣ ወይ ፌቨሬት ህዝብ የለውም እግዚአብሔር። ይህንን የምታውቁት በኋላ ላይ ሮሜን መጽሐፍ ስታጠኑ እነሱን መረጣቸው፣ ለእነሱ እድል ሰጣቸው። ሳይጠቀሙ ሲቀሩ ግን ፊቱን አዙሮ ደግሞ አሕዛብ ጋር ሲመጣ ታያላችሁ። እና አሕዛቦቹም ሲመኩ ደግሞ እናንተን ቢካላችሁ እኮ እግዚአብሔር ደግሞ እናንተንም እኮ እንደነሱ ማድረግ ይችላል ተመልሶ። ስለዚህ ሁለታችሁ ማርፋችሁ ኑሮ አይነት ነው የሚሰጠው አርጊመንት። ስለዚህ እግዚአብሔር ለአንተ ፌቨሬቴ አንተ ፌቨሬቴ የሚለው ይል መጀመሪያ በእነሱ በኩል አሕዛብን ማዳን ፈለገ። አሁን አሕዛብ ጋር መጣ። አሁን አሕዛብ ሪጀክት ካደረጉት እነሱን ደግሞ አሁን ማስነሳት ይችላል። ለእግዚአብሔር ግን ምንድን ነው ፐርፐዙ? ዓለምን አድናለሁ የሚል ዘፍጥረት ምዕራፍ 12 ላይ በአንተ የምድር አሕዛብ ሁሉ ይባረካሉ ስለሆነ አብርሃም ደግሞ የአይሁድ ዘር ወይ ደግሞ የእስራኤል በኋላ እስራኤል የሆነችው ዘር እሱ ስለሆነ አብርሃም ያንን ኪዳን አስቦ ነው እያደረገ ያለው። ቺዝ ዓለምን የማዳን ፐርፐዝ እንጂ እግዚአብሔር ከእስራኤል ጋር ያጣበቀው ሌላ የሆነ ፍቅር አይደለም። ግን ሊጥላቸዋል ጣላቸው አልጣላቸውም። በእርግጥ እስራኤል በመጨረሻ ዘመን ላይ እግዚአብሔር ልዩ ፕላን እንዳላቸው የሮሜ መጽሐፍ ምዕራፍ 11 በተለይ ከ9 እስከ 11 ስታነቡ ይነግራቸዋል። ፕላን አለው። ጨልሞባቸዋል። አሁን ጌታ ሪጀክት አድርገው ነው እየኖሩ ያሉት። ግን ዘመን ይመጣል፣ የሆነ ጊዜ ላይ አይናቸው ይከፈታል። የሆነ ሁሉም ባይሆን እንኳን ቅሬታዎች እንደሚድኑ በጸጋ እንረዳለን ማለት ነው። ምኩራብ ለምን ሄደ? ስትራቴጂካል ቦታ ነው። ምኩራብ እንዴት ስትራቴጂካል ቦታ ሆነ? አንደኛ ምኩራብ ሲገባ ቃሉን የሚያውቅ ሰው ነው ያገኘው። ባጭሩ አሁን የምታውቁት ነገር አያችሁ። አሁን የሆነ መጽሐፍ ቅዱስ የማይጠቀሙ ሃይማኖቶች ጋር ሄዶ መስበክ በጣም ከባድ። መጀመሪያ በመጽሐፍ መስማማት አለብን እኛ ለመሰባበክ። እዚህ ቃል ላይ ቆማችሁ ነው ሰው እንድትነግሩት የምችሉት ወንጌልን። ግን ይሄን ቃል የማይቀበል ሰው ከሆነ ግን ከምንድን ነው የሚጠቀስለት? ለዚህ ነው እኔ ብዙ ጊዜ ለሙስሊሞች ኢቫንጀሊዝም ስናደርግ ምንድን ነው ትልቁ ነገር የምናነሳው ነገር መጽሐፉ ራሱ የሚያምኑት መጽሐፍ ራሱ ሪሊ ክሬደብል ነው አይደለም የሚለው ላይ ነው የመጀመሪያ ሰው የሚሰራው አርጊመንት። ምክንያቱም መጽሐፍ ቅዱስ ከተጻፈ በኋላም ስለተጻፈ ብዙዎቹንም ውስጡ የምታዩቸው አብርሃም፣ ይስሐቅ፣ ማርያም፣ ኢየሱስንም ሌሎቹንም ያረጋቸውን ታምራቶች ስለተጠቀሱ በቁርሃን ላይ ቀጥታ ከዚህ የተወሰዱ ታሪኮች እንደሆኑ ግልጽ ነው። ይሄ በብዙ ስነ መለኮት በክርስትናው ላይ በጣም አርጊው ይደረጋል ታውቃላችሁ። ስለዚህ ያው ቀድሞ የተጻፈ መጽሐፍ ነው፣ ቀድሞ የተጻፈ በኋላ የተጻፈ መጽሐፍ ነው። ስለዚህ ከዚህ ተቀርቶ እንደመጣ ግልጽ ነው። ምንድን ነው ይሄ ስትራቴጂ? ይሄ መጽሐፉ ራሱ መጀመሪያ ክረደብል ነው ወይ የእግዚአብሔር ቃል ነው ወይ? ምክንያቱም ይሄ ቃል እኛ እኮ ይህን ቃል አሁን እየተነተን ያለ ነው። እናንተም እኮ አክብራችሁ ምሰሙኝ። እኔ እኮ የተከበርኩ ሰውዬ ስለሆንኩ አይደለም እኮ የተከበሩ ሰውዬ እኮ ስለሆንኩ አይደለም። አሁን እየሰማችሁ ያላችሁ የተከበረው ቃል ስለሆነ እኮ ነው። ምንም ከኔ ጋር የሚያገናኘው ነገር የለም። ባይዞ እኔ ሜና አውቄ ነው በትህትና የምናገረው። የሚያስደፍርም ነገር ሲኖር በድፍረት ነው የምናገረው። ምክንያቱም ኦቶሪቲው ይሄ እኔ ከኔ ጋር ይገናኝ ከቃሉ ጋር ስለሆነ ማለት ነው። እናንተም ሰሚት ብታደርጉት ለቃሉ ነው
ባይዘው ስለዚህ ቃሉን ፊት ነው ራሳችሁን አክብራችሁ የተቀመጣችሁ ታቃሉኝና በተቻለ መጠን ቃሉን ምለውም እኔ ምለውን መስማትም አለ መስማት መብት አላችሁ ባይዘው እኔ ምለው ነገር አጤንዶስ ወዲ መብቴም አይደል ይሆነ ነገር ማለት ይሄ ምለውን ግን በትክክል ስከተረጎምኩ ድረስ ደግሞ መብት አለኝ እናንተ ላይ ምን ማለት አድርጉኝ ማለት ማለት ቃሉ ስለዚህ ይሄ ምን አለው ብለን ነው ምናምነው በጣም ኦቶሪቲ ያለው ከምንም ቃል በላይ ከነገስታት ቃል በላይ ዓለም ከተፈጠረች ጀምሮ እስከምትፈጸም ድረስ ኦቶሪቲ ያለው ስልጣን ያለው ትንቢቶቹ እየተፈጸሙለት የመጡ ገና ያልተፈጸሙትም ደግሞ እየተፈጸመ ያለ መጽሐፍ ይሄ ብቻ ነው እግዚአብሔር the inspired word of God እግዚአብሔር ብሪዝ ያለበት እፍ ብሎ መንፈስ ቅዱስ ውስጥ የገባበት ሲጻፍም በሰው ሐሳብ ሳይሆን በመንፈስ ቅዱስ የተጻፈ መጨረሻ ካናናይዜሽን ውስጥ ስንመጣ ይሄ ቅኖና ምንለው ስንመጣ መጽሐፍ ቅዱስ ይሄ ነው አይደለም ምንለው ራሱ እንዳንጠራጠር በብዙ ዘመን ተወስዶ ብዙ አባቶች ረጅም ጊዜ ወስደው አንዱ ከአንዱ በማይለያይ ሁኔታ ተጠርዞ ሲቀመጥ እንኳን የመጨረሻው እትም የመጨረሻው መጽሐፍ ይሄ ብቻ ነው ተብሎ በመስማማት ይሄ ስምምነት ደግሞ ሰዎች የተስማሙበት ስለሆነ አይደለም መጽሐፉ ራሱ እርስ በርሱ አይቃረንም ስለዚህ 66 መጽሐፍ እናምንበት ምክንያት አለ ምንድነው 67ኛ ብንጨምር 66ቱን የሚቃረን አንድ መጽሐፍ አምጥተን በሙሉ ልናፈርሰው ነው የእግዚአብሔር ቃል ደግሞ እርስ በርሱ አይቃረንም ስለዚህ ይሄ መጽሐፍ ምንድነው ማለት ስልጣን አለ ግልጽ ነው አሜን አሜን በሉ ጌታዬ ማክሰኞ አሜን ይባል ስለዚህ እነዚህ ሰዎች ምን ያቃሉ የቃሉ ስልጣን ያቃሉ ሞክራፍ ሲገባ ኢዚ ነው ማለት ነው ሁለተኛ ደግሞ ይሁዲነት የገቡ ሐዛቦች አሉ እዛ ባይዘው መጽሐፍ ቅዱስ ላይ እግዚአብሔርንም የሚፈሩ ጋድ ፊረርስ መሰለኝ ይላቸው እንደዛ አይነት ሰዎች አሉ እግዚአብሔርን የሚፈራ ነበር ለምሳሌ እና ቆርኔሊዮስን ሌሎች አንዳንድ ሰዎች አይታችሁ እግዚአብሔርን የሚፈሩ ተብለው መጽሐፍ ቅዱስ የሚጠቀሱን ካያችሁ ከይሁዲነት ወደ ከሐዛብነት ወደ ይሁዲነት የተቀላቀሉ ሰዎች ነው እንደዛ ሚላቸው ምክንያቱም በጊዜው ትልቅ እምነት ስለነበረ አሐዛብ የነበሩ ጣዖት አምላኪዎች የአይሁድን እምነት ይቀበሉና ብሉይ ኪዳንን ማመን ይጀምሩ ነበር እነኛ እግዚአብሔርን የሚፈሩ ተብለው በሌላም ቋንቋ ይጠቀሳሉ በርግጥ እና እነኚህንም ሰዎች ያገኛል ማለት ነው ያቹ የተወሰነ ግርፎ ያላቸው የብሉይ ኪዳን ኮንቴክስት ያላቸው ሰዎች ስለሚያገኝ ለመነጋገር ኢዚ ነው የሚሆነው ስለዚህ ይሄ መጽሐፍ ማታቁ ሰዎች በእውነት ይሄን እናልባት ኦንላይንም ግሪ ሰዎች ስለሚከታተሉኝ ይሄ መጽሐፍ ማለት ብዙ እምነቶች አሉ በመንደር ላይ አይደል በጣም ብዙ ሃይማኖቶች አሉና ብዙ ሰዎች የሚጠይቁት ጥያቄ የትኛው ሃይማኖት ልግባ አንድድን ነው ባይዘው የትኛው ሃይማኖት ገብተል አንድድን እኔ እዚህ ቤት ውስጥ ሲገባ ይደናል ብዬ አላምንም እኔ ሰው እዚህ ቃል ውስጥ ሲገባ ነው ይደናል ብዬ ማምነው ሰው ቸርች ሆኖ ላይ ይደን ይችላል ከቷቸው አላባባሌም ነው ያለንበት ቦታ አይደለም የስፍራ ዘመን አበቃ ሰለሞን ቤተ መቅደስ ተባለ የለም እሱ የስፍራ ዘመን ገራዚን ነው ስግደት ይባል የለም ማለት ኢየሱስ ሰው በክርስቶስ ብቻ ነው የሚድነው ወደ ክርስቶስ ሊመራ የሚችል ደግሞ አንድ መጽሐፍ አለ ተጽፎ ሰማይ የጻፈው የፍቅር ደብዳቤ ይሉታል ማን ነው ይሄ መጽሐፍ ቅዱስ ስለዚህ ሰው ለመዳን የሚፈልግ ሰው ካለ ወደ መጽሐፍ ቅዱስ መምጣት ነው ያለበት ቄሱ ምን አሉ ፓስተሩ ምን አሉ ሼሁ ምን አሉ ከሚል ወተን መጽሐፍ ምን ይላል ወደሚል መምጣት አለበት መጽሐፍ ምን ይላል ለማለት ደግሞ ኦቶሪቲ ያለውና ክሬዲብል የሆነውን መጽሐፍ አጣርተን ማወቅ አለብን የቱ ነው ታሪክ መመርመር ካለብን እንመርምር ወደኋላ ሄደን የቱ ነው ትክክለኛ መጽሐፍ የቱን እንቀበል ለምንድን ነው አንድ ሰው መጽሐፍ ቅዱስን መቀበል ያለበት ብላችሁ ካሰባችሁ ደግሞ ወደፊት መጽሐፍ ቅዱስን the authority of the scripture እናስተምራችኋል በእውነት ጥያቄም ካላችሁ ባይዘው እናንተ ሰው ጥያቄም ኖሮትም ያው ማይመለስበት መድረክ ስለሆነ ዝም ካላችሁ ጠይቁ ኦንላይንም ውስጥ መስመር ከፈለጋችሁ መጠየቅ ትችላላችሁ እንዲያነትን አድሬስ እናረጋለን እና ይሄ መጽሐፍ ትክክለኛ ነው እኔ ማምነው እምነት ትክክለኛ ነው እግዚአብሔር መንግስት ያስገባኛ ብዬ አምናለሁ እውነቴን ነው የምነግራችሁ እርግጠኛ ነኝ እና አንዳንዱ ትቢት ነው የሚመስላችሁ ግን እርግጠኛ ነኝ ለምን ካላችሁ መጽሐፉ ያለው ስለሆነ ማለት ነው መለኪያ በሌለበት ሁሉ ልክ ነው ይላል አንድ ሰው ምናምንበት ምንስማማበት መጽሐፍ ከሌለን ሁላችንም ትክክል ነን ወይ ሁላችንም ትክክል አይደለንም አንድ ሊያስማማም ይገባ መጽሐፍ መኖር አለበት ህገ መንግስት እኮ አንድ ምንድነው ሁላችንን ከህግ በታች ያደረገ መንግስት ማለት ነው አይደል ህገ መንግስት ህገ መንግስትን አላምንም ካለን ሰው መግደል እንችላለን ምክንያቱም ህገ መንግስቱ አትግደል ይበል አይበል ለኔ ያገባኝም ስለምንል ማለት ነው ህገ መንግስት ምንድነው ሰውን ማህበረሰብን በኩል ሁኔታ የሚያስተዳድር ማለት ነው ማህበረሰብን በኩል ሁኔታ የሚያስተዳድር የመለኮታዊ ደብዳቤ ወይ ህገ እግዚአብሔር ይሄ ነው ይሄ ቃል ሰውን በትክክል ይመራል ይሄ ያለው ምሳሌ ይሄ ቃል ወንድና ሴት ብቻ ነው የሚጋባው ካለ አለቀ በቃ ሌሎች ጋብቻዎች ከህገ እግዚአብሔር ውጪ ነው የምናደርገው ማለት ነው የተፈጥሮ በተፈጥሯችን ኬስ ውስጥ እንገባለን የእግዚአብሔርን ህግ እንተላለፋለን ኃጢአት ውስጥ እንገባለን ጀጅመንትም ያገኘናል ማለት ይህን ማወቅ በጣም ጥሩ ነው የእግዚአብሔርን the authority of the scripture በጣም አስፈላጊ ነው ብዙ ሰዎች መጽሐፍ ቅዱሱ ራሱ መጀመሪያ ላይ ይታመናሉ ብለው ሲጠይቁ ሰማል ግን መጽሐፍ ቅዱሱን ካላመንን መጽሐፍ ቅዱሱ ሚለውን እንዴት እናምናለን መጽሐፍ ቅዱሱ ሚለውን ካላመንን ሰባኪውን እንዴት እናምናለን
ስለዚህ ይሄ ሶርሱ ነው ለናምን የሚገባና ጳውሎስ ሶርሱ ጋ ነው ማለት ነው ወደ ኋላ ሄዶ ይሄንን መጽሐፍ ነው ያስተማረ ያለው ባይዘው ያውም እናስተማራችሁ መጽሐፍ ጳውሎስ ያስተማረው አለቀ ስለዚህ አንድ እምነት አንድ ቤተ እምነት ወይ ደግሞ አንድ አገልግሎት ወይ ወንጌል ስብከት ትክክል ነው አይደለም የሚባለው ጳውሎስ እንደሰበከው ጌታ ኢየሱስ እንደሰበከው ሐዋርያት እንደሰበኩት ነው የሰበከው አይደለም በሚል እንጂ በለበሰው ሱት አይደለም ገብቷችኋል ደስ ይላል ተብሎ ሰውን አንቀበልም ወይ ደግሞ ደስ አይለኝም ብለ ሰው ሪጀክት ማድረግ የለብንም ምን ሰብከው ወንጌል ትክክል ነው ወይ ነው ንጹህ ወንጌል ነው እየተሰበከ ያለው እሱ ላይ በጣም አተኮር እንዳለብን አስባለሁ እንግዲህ የጳውሎስ አስተምሮን ምንነት ላሳያችሁና ላብቃ ባለኝ 10 ደቂቃ የጳውሎስ ያስተምሮ ኮንቴክስቱን ላሳያችሁ ምን ላይ ነው አተኩሮ የሚሰብከው ምራፍ 17 ነን ያለ ነው ባይዘው ያው ዛው ነው እንትን ይያረግ ነው ያለ ነው ሰበት ገባ ብለናል ከዛስ በኋላ ሶስት ሰንበት ከቅዱሳት መጽሐፍት አያችሁ ሐሳቡን አይደለም ያገለግለው ቅዱሳት መጽሐፍት ብሉይ ኪዳን ማለት ነው እየጠቀሰ ነበር ይነጋገር የነበረው ቤዙ አላችሁ መሰረቱ አላችሁ ያቆታል አንድ አይሁድ ከ12 ዓመት ጀምሮ ባይዘው መጽሐፍን በቃሉ እንዲያጠና ይደረጋል እንትን አንዳንድ ታሪኮች ሲናገሩ የአይሁድን መጽሐፍት ብዙ ጊዜ እንዲጠፉ የተደረጉባቸው ኔታዎች ሁሉ አሉ ይባላል አንዳንዶች ያነበነቡትን መልሰው ሁሉ ዘርግፈው ጽፈውታል ይባላል በዚህ ሌቭል ነው ታስ በጣም ነው ሚሞራይዝ ማድረጉት እኛ ብዙ ጥቅስ እንኳን ሚሞራይዝ ማድረጋውን አቅቶና እነሱ ሆል ባይብሉን ሚሞራይዝ አድርገው ይዙት ነበር መጽሐፉ ጫሩ እንትኑ ወረቀቱን ብታቃጥሉባቸው ማይቃጠል ነገር ውስጥ መልሰው ይገለብጡታል ችግር የለም ስለዚህ ማጥሩ ነው እናድርግ አሁን አሁን በፎን እየመጣ ነው ባይብል በፎን እየመጣ እየቀየሩ ስልኮች ላይ ባይዘውያታችሁ ከሆነ ባይብሎች ይወጡ ይወጡሉ ነው ያሉት በአንዳንድ ቨርዥኖች ለምሳሌ ከጋብቻ ጋር የተገናኙ ምናምን እየቀሩ እያወጧቸው ማለት ነው ጥቅሶቹን ስለዚህ ትረስት ማድረግ የለብንም ይሄን የኦንላይን የእንትን ኤሌክትሮኒክስ ቨርዥን የሆነውን ነገር ሙሉ ለሙሉ አምነን መኖርም የለብንም እዚህ ውስጥ እናስቀምጠው ነገ መጽሐፍ ቅዱስን በሙሉ ታግዷል ቢባል ፕሪንት ማድረግ ቢቆም ከዚህ የምናወጣው ነገር ሊኖረን ይገባል እና ቢኖረን በጣም መልካም ኮንቴክስቱ ምንድን ነው አንደኛ መጽሐፍት እየጠቀሰ ይለውን ያዙልኝ በእንግሊዘኛው ላይ he reasoned with them out of scriptures reason out ማረግ የሚል ሐሳብ ነው ያለው ሁለተኛ ቆሮንቶስ ምዕራፍ 10 ከ3 ከ6 ያለውን ሐሳብ የሚያብራራ ነው ይሄ ምን ማለት ነው በሰው ልማድ ምንም እንኳን ምንመላለስ ብንሆን እንደ ሰው ልማድ አንዋጋ ባይዘው ይሄ መንፈሳዊ ውጊያ አይደለም ከሰይጣን ጋር ያለው ውጊያ አይደለም የሚያወራው ይሄ አርጊመንት ነው አስተምሮ ላይ ነው ያወራ ያለው በዚህ ላይ የጦርቃችን ስጋ አይደለም ይያለ ያለው በኢየሱስም ነው ብለን ምንዋጋው ይያለ አይደለም ማለት እሱን አንዋጋም ይያልኩ አይደለም ግን እዚህ ጋር የተከሰ በኢየሱስም ብለን ነው ምንዋጋው ሳይሆን ባስተምሮ ነው አይደል እንዴ ፋይት የሚያደርገው ጣላት ጣላትኮ ዶክትሪን አለውኮ የራሱ አስተምሮኮ አለው ባስተምሮ አይደል እንዴ ሰው ናላ ያዞር ያለው ባስተምሮ አይደል እንዴ በየመንገዱ ላይ ሰውን ያቀበዘበት ልክ እንደዚሁ ደግሞ እኛስ በመንድ ነው ምንዋጋው ባስተምሮ በውሸት ያስተምራል እኛ በትክክል እናስተምራለን ማለት ነው ስለዚህ ምንድነው የጦርቃችን ስጋዊ አይደለም ይለና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል ምንድነው ምሽጉ እዚ ውስጥ ነው የሚመሽገው ከዛስ በኋላ ምን ይላል የሰውን ሐሳብ ይላል በእግዚአብሔር ዕቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን አያችሁ እግዚአብሔር ምን አለው ዕቀት አለው ሐሳብ አለው ፕላን አለው እግዚአብሔር በዛ ፕላንና ሐሳብ ላይ ግን የሚነሳ ምን አለ ሌላ ሐሳብ አለ የማሳ መስራች የሰይጣኑን ተውት እሱን ዳር እናስቀምጥ ኔክስት እናያለን የሰው ሐሳብ ይባላል ሰው በጣም ሐሳብ አለው ክፉ ሐሳብ አጌንስት ዘ ዊል ኦፍ ጋድ ማለት የእግዚአብሔርን ፕላን አጌንስት የሆነ ሐሳብ የተመሰላቸው ሰው ውስጥ ነው ያለው ሰው ውስጥ ነው ከትዳር ተቃራኒ ሐሳብ ነው አሁን እየመጣ ያለው አይደል እንዴ እግዚአብሔር እንኑር ሲባል እግዚአብሔር የለም የሚል ሐሳብ አመጡ እግዚአብሔር የለም ጭራሽ የሚል ማለት ፈጣሪ የለም ይላል ራሱ ተፈጥሮ ሰው ቆሞ የለም እግዚአብሔር ይላል ይሄ ሐሳብ ነው ምን የተመሸገ ውስጡ አምሮ ስር ግን ምን ብሏል ተመሽጓል ሰውየው ራሱ በደም ላይ ገባው ይችላል በእግዚአብሔር ዕቀት ላይ የሚነሳ ስለዚህ ምን እንደሚል ታቀላችሁ ለክርስቶስ ለመታዘዝ አምሮን ሁሉ እንማርካለን ይላል እንዴ አንዳንድ እንዴ ነው እጅ ወደ ላይ አረም ይባላል በጦር ሜዳ እንደሚባለው እኛ ምንድነው ማለት አምሮን ነው እጅ ወደ ላይ እንለዋለን አምሮ እንደፈለገ እንዳያስብ እጅ ስጥ ለማ ለእግዚአብሔር ሐሳብ ነው ምንለው ስለዚህ የሰዎችን አምሮ ለእግዚአብሔር ሐሳብ እንዲገዛ ነው ምናደርገው በምን በትምርት ትምርቱ ደዱ አሁን ብዙ ሰው ማለት እንደሚጠበቀው ሰው አይደለም እዚህ ያለው ከዚህ ሁሉ ህዝብ አይደል ብዙ ጥቂት ነን ምንድነው ግን ዛሬ ያለው ትምርት በጣም ምን ወድ አይደለም እኛ በማጂክ ምን ወድ ሰዎች ነን አካያችሁ ክርስትና አሁን በጣም እየመጣ ያለው በጣም አስፈሪ ጊዜ ነው ያለው ማጂክ ነው የሆነ ብቻ ለውጥ ብቻ የሆነ ዱብ እንዲልብን ዘሎ እንዲያቅፈን እንፈልጋለን ለውጥ ዘሎ የሚያቅፋችሁ ጉዳይ አለ ቁጭ ብለን ኮንሲስተንሲ ጊዜ የሚፈልግ ነገር ያየሁት ነገር ለውጥ ጊዜ ይፈልጋል ቃሉ ማንበብ ዲሲፕሊን የሚፈልግ ነገር ለውጥ ስለዚህ ምን አይነት ነገር ነው ሞር
مور يالتلوتن بزو تكس من قطعتم بزو سوتش يون هوني متاني على من ناكي مثلا تكس لمن قطعتم معناته كإسحاقياس عند قطعتم على ما يقطعون دمو كإرمياس عند عبرن قطعتم على أي قطعتمكو عندو سلا يودان ميارا عندو سلا إسرائيل نو عندو سلا جيتانو قطعتم منو بك النا مني مثلا بتأني متقن سلا مي مثلا لما مارن قان هيميليتي له بقولنا تا إنكاريجو ليتم بوتاتو التونو تشيل على كتش رو مم مار زاوستنو ميوتو زيابير يالتماريني كبر بلاش وندا تاسم إرقط إنيا ونيا نمنا كلاش كاميدا أنستونومي كباو يبال ما نكبا استياند سواسا يونيس أفكر دوس لاي كاميدا يتكبا داويت داويت ما يسلت أنا سونو أنتي يا سلت زيابير سام بلو كاميدا لا أفسوا يا مات زيابير يا سلت أنا ونومي يا مات يا استمارا ونومي يا مات يا كم زامر توتشوس إن لا لا بزوجي سنتكس يا كم زامر توتشو ماش تمارو أنتي يا سو سرنا يا أمي تماروت سوست تامت PhD بزي ليفل سيسالا PhD على فسراني سرابا باتشو يسوس كأنم لاليت بكريديت أو بتاسرو بس PhD ليفل ميون أستمروا أشوا يا لا استمارون ودا علمي دايلم جيتا أيلكم يا لا استمارون ممار سومني تك منا مشجعنا نافرسال سوتشت يمشجعن كفونا غير نافرسال نا we destroy all arguments نميلو بانجليزي نقول argument منو كركرن نافرسال يعني الناس كمال كركر على كم نمسك إخبار إلا ميلان لانسوا إخبار إلا مسيل እግዚአብሔር ይገስጽ ብለነው ስለሄድን ሰውዩ አይፈወስም እግዚአብሔር የለም የሚልን ሰው ወጋውት ብላችሁ ብትይሩ ምንም አታመጡበትም እግዚአብሔር የለም ላለበት ሐሳብ ግን ተቃራኒ ሐሳብ ያስፈልጋችኋል ይሄ ሐሳብ ደግሞ ከመጽሐፍ ቅዱስ እየጠቀሰን አርጊው እናረጋለን ባይዘው እንሞግታለን በዛ ምን እናረጋለን የተመሸገውን እግዚአብሔር የለም የሚልን ሐሳብ እናፈርስበታለን ከዛ ምን እጅ ይሰጣል ማለት ነው አምሮ እጅ ይሰጣል ተሸነፈ አለ ማለት አለባቸው ሰዎች አሁን በቤተክርስቲያን ውስጥ ያጣን ያለነው አፖሎጂስት አፖሎጂስቲክ ናቸው እነኚህ እግዚአብሔር ምንድነው ይሄ ምንድነው ማለት ሰነ ምንድነው ምንላቸው ማማረኛ አቃቢ እምነት ምንላቸው አቃቢ እምነት እምነታችን ዲፌንድ የሚያረጉልን ሰው የሉ እንነጋገር ቢባል እንኳን እስቲ ካከለ ጋር ተነጋገሩ ምትሉት ሰው እንኳን እየጠፋ መጥቷል ለምን ሞር አፕሮቻችን እንደዛ አይደለም በሰው ውስጥ የተመሸገን ሐሳብ አርጊው የሚያረግ የኡቀት ሌቨል ውስጣችን ይላል ጥቅስ ጋጣጥ ምንም እናቀው እነሱ ደግሞ አጥንተውት ነው የሚመጡ ታቃላሽ በብዙ ሃይማኖት ውስጥ ያሉ ሰዎች መጽሐፍ ቅዱስን ገብቶ ቴዎሎጂ ስኩል ያጠናሉ ቁጭ ብለው ያጠናሉ አርጊው ለማረክ ሰው 6 አመት 7 አመት ውስጥ መጽሐፍ ቅዱስን አጥንቶ ሊያሳምነንኛን ያጠናል እኛ የራሳችን መጽሐፍ ቅዱስ አናቀው በጣም ወገኖች ኢንካሬጅ አረጋቸው ስለዚህ ይነጋገር ነበር ነው እንግዲህ ያለን ያለው ጳውሎስ መትዱ ነው እየነገርኳላችሁ እንዴት ነው ያስተማር ያለው ይነጋገር አርጊው ያረግ ነበርና ይነጋገር ነበር ሪዝን ያረግ ነበር ሚለው ቃል ግሪክ ወርድ ሲሆን ይሄ ቀጥታ ቃሉን ዲያሎግ ሚለው የእንግሊዘኛ ቃል የመጣበት ኦሪጅን ነው ማለት ነው ዲያሎጎ ማይ አይ ቲንክ ሚል ቃል ሲሆን ዲያሎግ በቀጥታ በእንግሊዘኛ ጎይንግ ባክ ኤንድ ፎርስ እንደምንለው ይሄ መነጋገር ይሄ ዋን ወይ አይደለም አሁን እንደማስተምራችሁ አልነበረ ሚ ጳውሎስ ስብከት ሰው ጻጥ ብሎ አሁን እናንተ መካከል ጥያቄ ቢኖር አልጠይቁኝ መጨረሻው ይስወጣ እንጂጂ በደላይ ባር እኔ ጥያቄ አለ ሚላል አሁን የለም ለምን ዲያሎግ አይደለም በመካከላችን ዋን ወይ ነው የተሰበከ ያለው የጳውሎስ ስብከት እንደዛ አልነበረ ማያምኑ ሰዎች ስለሆኑ እሺ እንዲዚህ ቢሆንስ ኢየሱስማ እንዲ ነው እነሱ ይጠይቃሉ እሱም ይመልሳል ፍልስፍናን ያነሳሉ በፍልስፍና ይመልሳል ቃሉን ያነሳሉ በቃል ይመልሳል እንደዚህ ነበር አፕሮቹ መጨረሻ ምን ያርጋቸው ያሸንፋ ዊን ያርጋቸዋል በምን በእግዚአብሔር ቃል ደሞ ይገርማችሁ ወደነ ቆሮንቶስ ጋር ስትመጡ በኋላ ቆሮንቶስ ላይ ያሳያችኋል ወደናንተ በመጣን ጊዜ ዝምብሩ ቃል ብቻ አልነበረ እዚህ ዲያሎግ ዲፍን ዲያሎግ ብቻ አይደለም ማለት መንፈስ አብሮት ኃይል አለ ያያችሁ እነሱ በሌላ መንፈስ ነው የሚንቀሳቀሱት ግን ምን አለው አብሮ የእግዚአብሔር መንፈስ አለ የት እዚህ ውስጥ በኢንስፓየርድ የሆኑበት ቃል እግዚአብሔር ቃል ስለሆነ በመንፈስ ቅዱስ አማካይነት ያሸንፋቸው ነበር የመጨረሻ የስብከቱ ማዕከል ክርስቶስ ነበር ይገባ ነበር ምን ያረግ ነበር አርጊው ያረግ ነበር ለምን አምሯቸውን ለማማረክ አያችሁ ግሪኮችን አሳያቸው አቴንስ ስንገባ በተልብ ጣም ትደነግጡት በጣም ነው ይገርማችሁ ልክ ምን አይነት ከተማ እንደነበረ ሰው ከዚ ሰው ሊድን ይችላል ምትሉት አሁን ብሷላ በጣም የኔ ጓደኞች በጣም ፍልስፍና ውስጥ ናቸው ያሉት ኤቲስቶች ናቸው ምትሉ ሰዎች ታያላችሁ እግዚአብሔር ኃይል እንዳለው ምታዩት አቴንስ ስንገባ እንዴ እንደዚህ አይነት ሰዎችን ማሳመን ይችላል ጌታ ምትሉት አሉ ምናምን ወንጌል ኃይል አለው ባይዘው በጣም ኃይል አለው እኛ በትክክል እንስበከውና በትክክል ያንን ቃል እንናገር እንጂ ሰው ውስጥ ገብቶ የማሸነፍ ፓወር የኛ አይደለም እባክ እናቴ ትሙት ብለን እናሳምነው ሰው የለንም እኛ ይሄን ቃል እንሰብካለን ሰው ያምናል በቃ ይሄ ቃሉን ማመን አለብን እንሰብከውን ቃል ራሱ ማመን አለብን ኃይል አለው ብለን ጌታ ይመስገን የስብከቱ ማዕከል ደግሞ ክርስቶስ ነበር ሐዋርያት ምዕራፍ ቁጥር 3 ነው ይሁት ክርስቶስ መከራ እንዲቀበል ከሙታን እንዲነሳ ይገባው ዘንድ ያስረዳ ይላል አያችሁ አሁን
ማርያም ታማልዳለች ወይ መላእክት ያማልዱናል ወይ ሰማዓታት ከኛ ጋር ያላችሁ ሪሌሽንሺፕ ምንድነው እሚል አይደለም ማለት ሪሊ አስፈላጊ የሆኑ ለአርጊመንት ሊነሱ ይችላል ይሆና ዋና የኮር የስብከታችን ኮር ግን ዛሌ አይደለም በጣም ጥልቅ ስለሆነ ግን ምን ይያላችሁ ይሄ እኔም ሰብክላችሁ ኢየሱስ እሱ ክርስቶስ ነው ነው በቃ ስብከቱ ምንድን ነበር የጳውሎስ ኢየሱስ የሚባለው የዛሬ 30 አመት ምናልባት ከጳውሎስ እንግዲህ አገልግሎት ከጀመረ سنመለከት ወደኋላ ኢየሱስ ወደ በመድር የኖረበት ዘመን 30 አመት እሺ ግን ከፋ 40 አመት ሊሆን 40 አመት አካባቢ ይሁን ብለን እናስብ ያ ኢየሱስ በመድር ላይ በሮማውያን እንትን ሚስማር የተቸነከረው ጌታ አምላክ ነው ይያሉ ያሉት እነኚህ ሰዎች ባህያምን በዘመኑ የነበረው ሰው እስቲ አስባውን አንድ ሰው እየተነስተው ዝም ብለው በእናንተ እምነት እኔ ክርስቶስ ነኝ ብሎ በዚያ ዘመን ላይ አንድ ሰው ይብነሳ እናንተ ልክ እንደዛ ነው በዛ ዘመን የሚታሰበው አንድ ሰው እየተነሱ በይሁዳ የሆነ የምንድነው የካርፔንተር ልጅ ተነስቶ እንትን ያ እኔኮ እግዚአብሔር ልጅ ነኝ ይያለ ነው እግዚአብሔር ልጅ ነኝ ይያለ ጭራሽ ይሁዲነት ጭራሽ መቅደሱ ይፈርሳል ይያለ ነው ሰውዩ የሁሉ አመት የተሰራ 46 አመት በኢየሩስ የተሰራ ስንት ይፈርሶ እግዚአብሔር ያስነሳው እነ ነሚያን እነ ዙርባቤልን ልኮ የሰራው መቅደስ በሶስት ቀን አፍርሱትና በሶስት ቀን አስነሳው በይ ከዛስ ማን ነው ይላል ክርስቶስ ነኝ ይላል ስግምለ ይሄ መላእክቱኮ ብሉይ ኪዳን የተረከው መሲ ብላችሁ የምትጠብቁት ክርስቶስ እሱ ነው መጥቷል የዛሬ 30 አመት ይያለ ነው አርጊው የሚያርጋችሁ ተመልከቱ ስብከቱ ስለዚህ ምንድነው ክርስቶስ መከራ ይቀበላል ነው መጀመሪያው ስብከቱ አለክ መከራ ይቀበላል ለምን አሳያቸዋል ኔክስት ምን ነው ምን ጀምረው አንወጣም ከቁጥር 10 ምናልባት ግሪ 2 ዊክስ ልንጨርስ ነው ቁጥር 10 ለመጨረስ አይሁድ ለምን ኢየሱስን አልተቀበሉትም 5 ፖይንት ሰጣቸዋለሁ ኔክስት ዊክ ግን አንዱ ምንድነው መከራ ይቀበላል እነሱ የሚጠብቁት ኢየሱስ መከራ የሚቀበል አይደለም እስራኤልን ከቀኝ ግዛት ነፃ የሚያወጣ ምድሪቱን ወደሚቀጥለው ነገር ሻይን ታረጋለች ተብሎ የእስራኤል ዘመን ይመጣ ብሎ የሚጠብቁት መሲሁስ ይመጣል ይሄኛው መጥቶ ጭራሹን ምን አለ እኔ መጣሁት እሳት ልጥል ነው አላጣላችሁ ነው መጣሁት እዴ አንተንም አንተም አንተም አልተወናችሁም ማለት ገና እነሱ ቢጠብቁት ነው ሰላምን የሚሰጥ ነው እንሰሳ እሱ ሲመጣ እንሰሳ እንኳን በሰላም ይኖራል ብሎ ቢጠብቁት ጭራሽ እናትና አባት እንኳን በሰላም አትኖሩ ማለት እንደዛ ነው ያደረገው እሱ ሊቀበሉት አልቻሉ መከራ ይቀበላል መሲሁ ከሞት ተነስተዋል ነው ሌላ ሰውከቱ ሌላ በጲላጦስ ዘመን መከራን የተቀበለው ነቢያት ይመጣል ብለው የመሰከሩለት እሱ ነው ነው አለቀ ይህንን ደግሞ ያስረዳቸው የነበረው መጽሐፍት እየጠቀሰ ነበር ቃሉ ሚላን ነው ምን እየጠቀሰ መጽሐፍትን ለመጥቀስ መጽሐፍት ማወቅ አስፈላጊ ነው ወገኖች ወይ ለዚህ ቃል ጊዜ ስጡ በእውነት ነው መልካችሁ ያዋጣችሁ መንገድ ላይ ስትሄዱ አሉ አሁን በብሉቱዝ ተደርገው ሁሉ ትሰማላችሁ እየሰማችሁ ምን ይችላል መኪናችሁ ውስጥ እየሰማችሁ ሙልት ይበልባችሁ ቃሉ ስታወጡ ከብዙ ዘግናችሁ ስጡ ለሰው ውጥጥ አርጋችሁ አትስጡ የሌላችሁ ሰጪዎች ከመሆን ይጠብቀን ጌታ ብዙ ነገር ኖሮን ከብዙ ግን ጥቂት ምን ሰጥ ሰዎች እግዚአብሔር ያርከን ለምን መሞላት ስለሚጠይቅ ማለት ነው ይሄ ነበር ኢየሱስ ውስጥም ይሄን ነበር ያዩ የነበረው ሲያዩት በጣም መጽሐፍትን እየጠቀሰ ገና 12 አመቱ አካባቢ ነው ይነጋገር ነበር ይላል እናንተ በመቅደስ ሲከራከራቸው ነበር ይሟገታቸው ነበር በጣም ደነገጡ ይላል ይገና በዚህ በጸነቱ ማን ነው ብለው ኢየሱስ በመጽሐፍት ያምናል ባይዘው የሰበካችሁ ስብከቶች በሙሉ መጽሐፍት ይላል እግዚአብሔር የመጽሐፍ አምላክ ነው እግዚአብሔር ኦተር ነው ታቃላችሁ እግዚአብሔር መጽሐፍ ጻፊ አምላክ ባይሆን መጽሐፍ አይጽፍም ነበር ይሄ መጽሐፍ የማን ነው ትሉስ ያው ለምሳሌ አንድ ልትቀስላችሁ የሆነ አንድ ሰው መጽሐፍ ቢጽፍ መጽሐፉ የማን ነው የከበደ መጽሐፉ የማን ነው የእንትና መጽሐፉ የማን የከሊት ነው ይሄ መጽሐፍ የማን ነው ብላችሁ የማን ነው ትሉ የማን ነው መጽሐፉ እግዚአብሔር መጽሐፍ ነው በቃ እግዚአብሔር ደራሲ ነው አው መጽሐፍ አለው አው የታል መጽሐፍ ይሄው 66 መጽሐፍ 1500 አመት ውስጥ የተጻፈ ከ40 በላይ የሆኑ ጻፊዎች ተፈራርቀው የጻፉት እድሚያቸው ራሱ እድሚያቸው አይመጣጠን አንዱ ንጉስ ነው የጻፈው አንዱ ረኛ ነው የጻፈው አንዱ ነፍሰ ገዳይ ነው የጻፈው አንዱ ወደቀ አንዱ የተነሳ የጻፈው ደግሞ እውነተኛ መሆኑን መጣቁት ንጉስ ዳዊት ነገሰ ጌታ አነሳው ያለ ንጉስ ዳዊት ደግሞ ሴት ደፈረ ብሎ ጽፎልና እውነተኛ ስለሆነ እኮ ነው እንጂ እኮ አይጻፍም ነበር የሰው ታሪክ ቢሆን እኮ ገልብጣችሁ ነው የምትጽፉት እኮ እውነተኛ መሆኑን መጣቁት አንዱ እኮ ክፉንም አብሮ ጽፎልና ዳዊት ያረጋትን ሳይቀር የእግዚአብሔር ስለሆነ ማለት ሚታመን ቃል ነው ይሄን እናጥ ነው አሜን እናጥ ነው ይሄ ግባብን ውስጣችን ጳውሎስ ይሄን እየጠቀሰ ተሰሎንቄ ከባድ ከተማ ነች ግን ዊንም ያረጋው በዚህ እንደሆነ ያቃል ገባ ማለት ነው እኔ እንደዛ ነው ገባላቸው መካከላቸው በቃ የሞላው ሰው ገባ ይሄን ኦቶሪቲ የሚያክሰው የዚህን ቃል የጠጣ ሰው ገባ እንዴት ይቻሉ ውጤቱን አሳያቸዋለሁ ኔክስት ቆመን እንጸልይ ጌታ